ከዛ እዚጋ ይቆጥራል ማለት ነው ደስ የሚለው ነገር እኛ ራሳችን ክሎዝ ማረጋ ይተበቀብን ወደዚህኛው ይሄኛው ያጫወተ ወደዚህኛው ስንሄድ እዚጋ ይታያችኋል ዙም አርጌ ላሳያችሁ ሰከንድ ይቆጥራል ማለት ነው you will earn a point in ይለና ሰከንዱ ወደታች እየቀነሰ ነው የሚሄደው ማለት ልክ 0 እንደሆነ ማለት ነው እዚጋ ያለው 14 ፖይንት ወደኔ ይደመርልኛል ማለት ነው ያው እዚጋው ለምሳሌ perfect money ይላል ማለት ነው ይሄኛው pm የሚለው perfect money ነው እዚጋ ደግሞ bitcoin ነው ማለት ነው ከዛም በኋላ እናንተ አሁን ለምሳሌ በቢትኮይን ኮነ መቀበል እንፈልጉት ቢትኮይን መጥለዋን እርሷን አንዴ ክሊክ እናረጋለን ሰላም ሰላም እንዴናችሁ ውድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች በሙሉ ሁሉ ሰላም ሁሉ ፒስ እኔ ያለውላችሁ እግዚአብሔር ይመስገን ይሁን በዛሬው ቪዲዮ ደግሞ ምን ነው ዩቲዩብ ሰብስክራይብ በማድረግ ላይክ በማድረግ ቪዲዮ በማየት ብቻ እንዴት ገንዘብ መሰብሰብ እንችላለን የሚለውን ስቴፕ ባይ ስቴፕ አንድ ባንድ ማሳያችሁ ይሆናል ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ፕሊስ ሰብስክራይብ ማድረጋችሁን አትርሱ ሰብስክራይብ ታደርጉ ከደውል ጋር ማለት ነው በአንድ ቀን በሁለት ቀን የሚለቀቁ ቪዲዮዎች ቀጥታ እናንተ ጋር ይደርሳል አሁን ቀጥታ ወደ ቪዲዮ እሺ ተመልካቾች እንግዲህ ዛሬ ብር የምንሰራበት ዌብሳይት ፎሎ ፋስት ይባላል ማለት ነው እንግዲህ በጣም ምርጥ የሆነ ዌብሳይት ነው ሰብስክራይብ በማድረግ ብቻ እናገኝበት ነው ሰብስክራይብ ከማድረግ ውጪ ደግሞ ከፈለግን በዚህ ዌብሳይት የራሳችን የዩቲዩብ ቻናልም ማብዛት እንችላለን ማለት ነው ሰብስክራይብ ማግኘት እንችላለን ላይክም እንደዛው ማግኘት በተቃራኒው ማግኘት ምንችልበት ዌብሳይት ነው እንዴት እንደሆነ አንድ ባንድ አሳያችኋለሁ መጀመሪያ እዚህ ጋር ጆይን መተላለች ጆይን መተለውን እሱን አንዴ ክሊክ እናረጋለን እሺ ተመልካቾች ከዛም በኋላ እዚህ ጋር እንደምትይዩት ሌላ ጊዜ አካውንት እንደምትከፍቱት ዩዘር ኔም ምናምን ሁሉንም እዚህ ጋር ትከፍታላችሁ ማለት ነው ስም ታስገቡለታላችሁ ኢሜላችሁ ሁሉን ካስገባችሁ በኋላ እዚህ ጋር ሪፈራል ሚላለ ማለት ነው ሪፈራል ሚለው መተው ነው አታስገቡለትም ከፈለ ካለ ታስገባላችሁ ካሌላችሁ ግን መተው ትችላላችሁ ማለት ነው እዚህ ጋር ቁጥር አለ ይሄን ቁጥር እዚህ ጋር ደግመ እናስገባለን VPN እንዳትጠቀሙ VPN እንድትጠቀሙ አልመክራችሁ ማለት ነው ሌላው እዚህ ጋር ለነግራችሁ ምፈልገው ለምድነው አንተ ጆይን ያረክም አታሳይን ካላችሁ ኒ ከዚህ በፊት አንድ አካውንት ከፍቻለሁ ድጋሚ ከከፈትኩኝ መልቲ አካውንት ብሎ ጭራሽ አካውንቱን ባን ሊያረግብኝ ስለሚችል ማለት ነው አንድ ኮምፒውተር ላይ አንድ አካውንት ብቻ መክፈት የምትችሉስ ማለት ነው ሶ እንደዚህ አንይ ከዚህ በፊት ስለከፈትኩኝ ምን አረጋለሁ ማለት ነው እዚህ ጋር ሎጊን አረጋለሁ እናንተ ጆይን አርጋችሁ እዚህ ጋር ከጨርሳችሁ በኋላ ኢንቫይቴሽን በኢሜይላችሁ ይላክላችኋል ኢሜይላችሁ ላይ ገብታችሁ ሊንኩን ስትነኩ ወዲያው ኮንፈርም ይሆናል ማለት ነው ከዛም በኋላ እዚህ ጋር ሎጊን ሚላለ ሎጊን ሚለውን አኔ ነካዋለሁ ከዛ ኢሜይልን አስገባለሁኝ ፓስወርድ የከፈትኩበትንም ፓስወርድ አስገባለሁ ካፕቻ ይለኛል እዚህ ጋር ያለውን ቁጥር አስገብቼ ሎጊን እንደምትዩት ማለት ነው ከፍቶልኛል ማለት ነው እናንተ ጋር 50 ፖይንት ነው ልክ እንደገባችሁ 50 ፖይንት ነው የምታገኙት ነገር ግን እኔ አሁን በ50 ሳይሆን ከዚህ በፊት ትንሽ ፖይንቶች ስለጨመርኩ ነው ሰብስክራይብ ያረኩ ስለጨመርኩ ነው እዚህ ጋር እናንተ ግን 50 ፖይንት ነው የምታገኙት ከዛም በኋላ ቀጥታ ሰብስክራይብ እናረጋለን ማለት ነው እዚህ ጋር የተለያየ አሉ ማለት ነው ፎቶ ላይክ እዚህ ጋር የፈለጋችሁት ነገር እዚህ ጋር መርጣችሁ ሰብስክራይብ ቪው በማድረግ ፖይንት መሰብሰብ ትችላላችሁ ፖይንት መሰብሰብ ትችላላችሁ ማለት ነው ለምሳሌ ዙም አርጌ ላሳያችሁ ያው እዚህ ጋር እንደምታዩ ፕሌይ ላይ ማለት ነው ፕሌይ ማለት ዩቲዩብ ቪዲዮ በማየት ነው ያው ፕሌይ የምትለውን አንዴ ክሊክ እናረጋለን ከዛን እቺ ወርታይ ዝቅ እናረግና እዚች ጋር ፕሌይ የምትላለች ፕሌይ የምትለውን እርሷን አንዴ ክሊክ እናረጋለን ከዛ በአዲስ ታብ ይከፍትልናል ማለት ነው ፕሌይ ስናረገው በአዲስ ታብ ይከፍትልናል ከዛን ኮፒራይት እንዳይሆንብኝ ይሄንን ሚውት አረጋለሁ ከዛ እዚህ ጋር ይቆጥራል ማለት ነው ደስ የሚለው ነገር እኛ ራሳችን ክሎዝ ማድረግ አይጠበቅብንም ወደዚህኛው ይሄኛው ያጫወተ ወደዚህኛው ስንሄድ እዚህ ጋር ይታያችኋል ዙም አርጌ ላሳያችሁ ሰከንድ ይቆጥራል ማለት ነው you will earn a point in ይለና ሰከንዱ ወደታች እየቀነሰ ነው የሚሄደው ማለት ልክ 0 እንደሆነ ማለት ነው እዚህ ጋር ያለው 14 ፖይንት ወደኔ ይደመርልኛል ማለት ነው እንግዲህ እንደምታዩት ቺና እንደ ልጠብቃት ያው እንደምታዩት ፖይንት አድድ ቱ ዩር ባላንስ ይላል ማለት ነው ያኛውም ተዘጋ ማለት ነው ያኛውም ተዘግቷል ማለት ነው ራሱ ክሎዝ አርጓል 92 ማለት ነው ሌላው ደግሞ ሰብስክራይብ በማድረግም ትችላላችሁ ማለት ነው ነገር ግን እኔ መማክራችሁ ዩቲዩብ ቪዲዮን እያያያችሁ ብታረጉልኝ ብቻ ምክንያቱም ሰብስክራይብና ላይክ ስታረጉ አንዳንድ ጊዜ አላረጋችሁም ሰብስክራይብ አላረጋችሁም ይለና እንትናቸው ዌብሳይታቸው የማሽኑ እንዴት እንደሆነ አላቅም ይቆጥረው ይመልሰዋል ማለት ነው ስለሆነ ቪዲዮ ግን እያያያችሁ ከሆነ በስነ ስርዓት ያያያችሁትን እዚህ ጋር ያስገባላችኋል ማለት ነው ሌላው ደግሞ እንደምታዩት እንግዲህ 14 ፖይንት ነው እዚህ ጋር መታየት 14 ፖይንት ነው የሚከፍለው ሌሎች ደም ሌሎችም አሉ ደም እንደዛው ከፈለጋችሁ ይሄን ቪዲዮ ማየት ካልፈለጋችሁ ከስር ስኪፕ ምትላለች ስኪፕ ምትሏን እሷን አንዴ ክሊክ ስታረጉ ሌላ ደሞ ቪዲዮ ያመጣል ልክ እነዚህ ይመጣሉ ማለት ነው ግን ከ14 ፖይንት ደሞ በ200 300 ፖይንቶችን ደሞ እንዴት ማግኘት እንችላለን የሚለውን አሳያችኋለሁ ጆፕ ሚላለ ያው እዚህ ጋር ከተደረደረት ውስጥ ማለት ነው ጆፕ ሚላለ ማለት ነው ስራ በመስራት ብቻ 300 400 ፖይንት ማለት በጣም በብዙ ማግኘት እንችላለን ጆፕ ሚለውን ክሊክ እናረጋለን ጆፕ ሚለውን ክሊክ ስናረግ ማለት ነው ያው ወደታች ያስመረጠና ማለት ነው እዚህ ጋር እንደምታዩት 225 ፖይንት ማለት ነው ለምሳሌ ኢንቫይት ዩር ማይኒንግ ዩር ሊስት ቢትኮይን ይላል ማለት ነው በቃ እዚህ ጋር የሚያዟችሁን ነገር እናንተ ስታረጉላችሁ
200 ፖይንት አለ 225 የተለያየ 450 አለ ኢቨን ዚጋንዶም እንደምትዩት 1350 ፖይንት ሁላ አለ ማለት ነው ጀስት እነሱ የሚያዟችሁ ለምሳሌ ሳይን ኢን አርጉልኝ ሊሆን ይችላል ሳይን ኢን በማድረግ ዌብሳይታችሁ ላይ ገብታችሁ የተለያየ ነገሮችን በማድረግ ብቻ ምን ያረጋግላችኋል ማለት ነው 1300 ፖይንትን ይለቁላችኋል ቢያታልልንስ ምንም አይነት ነገር ደሞ ከሆነ ደስ የሚለው ይሄ ዌብሳይት እኩል የሆነ ፍትሃዊ ነገር አለው ማለት ነው ለምሳሌ ወደዚህ ስትገቡ ምናልባት ከናንተ ወይ የተወሰነ ሳንቲም ወደዚህ አስገቡ ይላል ማለት ነው ከመታገኙት ፖይንት ላይ ከዛም በኋላ ያ ሰውዬ ማለት ነው ምናልባት ሪጀክት ቢያረጋግባችሁ ወይ ደሞ ቢመለሰባችሁ እሱም እንደዛው የሚያጣው ነገር ይኖራል ማለት ነው እሱም ፖይንት ያጣል እናንተም ልታጡ ትችላላችሁ ማለት ነው ነገር ግን እሱም ማጣት ስለማይፈልግ ቬሪፋይ ያረጋጋችኋል ማለት ነው እናንተም ደግሞ ገንዘብ ታገኛላችሁ እንግዲህ ይሄ ምንድነው 1350 ፖይንት just ቀላል ስራዎች ማለት ነው እነሱ በሚያዟችሁ ለምሳሌ ሪፈራል ኮድ ይሰጧችሁ በዚህ ሪፈራል ኮድ ገብታችሁ ሳይን ኢን በማድረግ ብቻ እናንተስ 1350 እዚህ ጋር ማግኘት ትችላላችሁ 450 ፖይንት አለ ብዙ አይነት አለ ማለት ነው እዚህ ጋር እንደምታዩት ብዙ አሉ ለምሳሌ እናንተ መስማማት ፈልጋለሁ ካላችሁ አይ ካን ዱ ኢት መተላለች እዚች ጋር አይ ካን ዱ ኢት መተላን እሷን አንዴ ክሊክ ስታረጉ አሪፍ የሆነ ገንዘብ ማግኘት ትችላላችሁ ሰርታችሁ ማለት ነው ከዚሁ እሺ ብሩን እንዴት ነው ማውጣት የምንችለው የሚለው ደግሞ አሳያችኋለሁ ገንዘቡን ማውጣት የምንችለው እዚች ጋር ካሽ አውት መተላለች ማለት ነው ካሽ አውት መተላን እርሷን አንዴ ክሊክ እናረጋለን ወይ ደግሞ ዙም አርጌ ላሳያችሁ ካሽ አውት መተላለች እርሷን አንዴ ክሊክ እናረጋለን እንግዲህ እንደምታዩት ማለት ነው እዚህ ጋር ዩር ባላንስ ይለኛልና 92 ፖይንት ይላል ማለት ነው 92 ፖይንት ማለት 0.003 ዶላር ነው ማለት ነው እንግዲህ በጣም ብዙ መስራት አለባችሁ ማለት ነው ሚኒማም ደስ የሚለው ብሩ ለማውጣት አይሆነ 50 ዶላር ምናምን በጣም ብዙ መጣ አይጠበቅባችሁ ማለት ነው በጣም በትንሹ ብቻ ማውጣት ትችላላችሁ ከ1 ዶላር ጀምሮ ይሄው you can request a payout payment when you have 1.5 ዶላር ሲደርሱ ማለት ነው 1.5 ዶላር ሲደርሱ ብሩን ቀጥታ ማውጣት ትችላላችሁ ማለት ነው ብሩን በመንደነው ማውጣት ምን ይችላል ካላችሁ በፔፓል በቢትኮይን እንዲሁም ደግሞ በፐርፌክት ማኒ ማለት ነው ብሩን ማውጣት ትችላላችሁ ያውጡ ሰዎችንም ያው ገብታችሁ ማየት ትችላላችሁ እዚህ ጋር ማለት ነው ፔአውት ይላል ፔአውትስ ሚለውን እሱን አንዴ ክሊክ ስናደርግ ዛሬ ብቻ ማለት ነው ያውጡ ሰዎች እዚህ ጋር ማየት ትችላላችሁ 2 ዶላር ያወጣ ሰው አለ ማለት ነው ዛሬ በፐርፌክት ማኒ እንደዚህ በቃ ያወጡባቸውን እዚህ ጋር ያሳያችኋል ማለት ነው ያው እዚህ ጋር እንደምታዩት ሰዎች ያወጡትን ገንዘብ በዚህ መልኩ ያሳያችኋል ማለት ነው እናንተም ደግሞ ገንዘብ ልክ ትክክለኛ የሚሰራ ነው ከፈለጋችሁ ጎግል ማድረግ ትችላላችሁ ስለዚህ ዌብሳይት ዩቲዩብ ላይም እንደዛው ስለ ፔመንት ፕሮፋይል የሰሩት ብዙ ዩቲዩበሮች አሉ ማለት ነው ገብታችሁ ማየት ትችላላችሁ እሺ እንዴት ነው ሊንክ ማድረግ ምን ይችላል ካላችሁ ደግሞ ያው እዚህ ጋር ለምሳሌ ፐርፌክት ማኒ ይላል ማለት ነው ይሄኛው ፒኤም የሚለው ፐርፌክት ማኒ ነው እዚህ ጋር ደግሞ ቢትኮይን ነው ማለት ነው ከዛም በኋላ እናንተ አሁን ለምሳሌ በቢትኮይን ከሆነ መቀበል የምፈልጉት ቢትኮይን ምትለዋን እርሷን አንዴ ክሊክ እናረጋለን እሺ ተመልካቾች እንግዲህ እንደምታዩት እዚህ ጋር ማለት ነው ዩር ባላንስ ይለና 92 ፖይንት ሲልና ኢዝ ኢኳል ቱ 0 ይላል ማለት ነው እዚህ ጋርም ደግሞ የቢትኮይናችሁን ባላንስ ምን ያህል እንደ ቢትኮይን እንደሚሆን እዚህ ጋር ያስቀምጣል አሁን ለምሳሌ እናንተ ምን ያህል ዶላር ነው የሰራችሁት 1 ዶላር ከሆነ ወይም ደግሞ 5 ዶላር እንኳን ብትሰሩ 5 ዶላር ትጽፋላችሁ ማለት ነው ከዛ እዚህ ጋር የቢትኮይናችሁን ዋሌት አድራሻችሁን ኢሜይሉ ማለት ነው ኢሜይላችሁን ታስገባላችሁ ኢሜይል ካስገባችሁ በኋላ ማለት ነው እዚህ ጋር ሪኩዌስት ካሽ አውት መተላለች ሪኩዌስት ካሽ አውት ብላችሁ ስትነኩት ማለት ነው ቀጥታ ፕሮሰስ ይሆናል ማለት ነው ብሩ በምን ያህል ጊዜ ሊገባልን ይችላል ወደ ቢትኮይናችን ወይ ፐርፌክት ማኒ ሊሆን ይችላል እንዴ ነው ብሩ ሊገባ የሚችለው ካላችሁ ከሶስት እስከ አምስት ቀናት ባለው ጊዜ ውስጥ ማለት ነው ብሩ ወደ እናንተ ዊዝድሮ ይሆናል ማለት ነው አሪፍ የሆነ ዌብሳይት ይመስለኛል ምክንያቱም ቁጭ ብላችሁ ጀስት ምንም አይነት ስራ አይደለም ቪዲዮ ብቻ በማየት ላይክ በማድረግ ዲስላይክ ሁላለው ላይክ ዲስላይክ ያው ከላይ እዚህ ጋር እንዳሉ ላይክ ዲስላይክ ሰብስክራይብ በማድረግ ብቻ ብር ማግኘት ትችላላችሁ እና ዌብሳይቶችን በመጎብኘት ሁላ ትችላላችሁ ፌስቡክ ፔጅ አለ ፎቶ ላይክ በማድረግ ብቻ በእንደዚህ ቀላል መንገድ ማለት ነው ገንዘብ መስራት ትችላላችሁ ማለት ነው አይ ሆፕ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ ፕሊስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ በቀጣይ ደግሞ ሌላ ማይነቶች ብዙ አይነት ኢቨን አረብ ሀገር ሁሉ የምትሰሩበት ኢትዮጵያ ሆናችሁ ዩናይትድ ስቴትስ ላይ ወይም ደግሞ ከኢትዮጵያ ሄደው አሜሪካ ሄደው የሚሰሩትን ስራ ማለት ነው እኛ ቤታችን ቁጭ ብለን እንዴት መስራት እንደምንችል አንድ ዩኒት ቪዲዮ ሰራላችሁ ማለት ነው በጣም ላይፍ ቼንጅ የምታረግ ቪዲዮ ናት እሷ አሁን ለመናገር ማለት ነው የሚሰራ ነው ትክክለኛ የሆነ ሌጂት የሆነ ስራ ነው እሱም በቀጣይ ቪዲዮዎች ይመለከላችሁ ይሆናል ማለት ነው እስከዛ ግን ላይክ በማድረግ ይሄን ቻናል ግሮ አድርጉ ማለት ነው እናንተ ላይክ ስታረጉ ሰብስክራይብ ኮሜንት ስታረጉ ነው በጣም ታበረታቱኛላችሁ በቀጣይ ቪዲዮ በሌላ ርዕስ ከመንገናኝ ሰላም ለእናንተ ይሁን ቻው